በሀገር አቀፍ ደረጃ ለአንድ ዓመት ሲካሄድ የቆየውን ሀገራዊ የታክስና የቀረጥ ንቅናቄ ለማጠቃለል እንዲሁም ከሶስት ቀናት በኋላ የሚጀመረውን የ2017 የበጀት ዓመት የታክስና የቀረጥ ንቅናቄ ለማስጀመር በመካከላችሁ በመገኘቴ የተሰማኝን ልባዊ ደስታ በቅድሚያ ለመግለጽ እወዳለሁ። ሁላችሁም እንደምታውቁት የየትኛውም ሀገር መንግስት የመንግስትነት ኃላፊነቱን ለመወጣትና ለዜጎች የገባውን ቃል በመፈጸም ፍትሃዊ ተጠቃሚነትን ለማረጋገጥ የሀገሩ ኢኮኖሚ የሚያመነጨውን ታክስና ግብር በብቃት መሰብሰብ ይኖርበታል። የኢትዮጵያ መንግስት የዜጎችን የልማት ፍላጎት ተደራሽ ለማድረግ ባለፉት የለውጥ ዓመታት ልዩ ትኩረት በመስጠት ከሚመራቸው ዘርፎች መካከል የገቢዎችና ጉምሩክ ዘርፍ አንዱ ነው። ዘመናዊ የታክስ አስተዳደር የገነቡ ሀገራት የስኬታቸው መሰረት በፈቃደኝነት ላይ የተመሰረተ የታክስ ሕግ ተገዥነትን ወይም ቮለንተሪ ታክስ ኮምፕላያንስ ለማስረጽ መቻላቸው ነው። የብዙ ሀገራት የገቢ ዘርፍ ተቋማት በማህበረሰቡ ውስጥ ያለው የታክስ ግንዛቤና የእውቀት ክፍተት ለመሙላት ከግንዛቤ መፍጠሪያ ትምህርት በተጨማሪ የታክስ ንቅናቄዎችን ያካሂዳሉ። በሀገራችን ኢትዮጵያም በተለያዩ ጊዜያት የታክስና የጉምሩክ ሕግ ተገዥነትን ንቅናቄ ለመፍጠር የተለያዩ ጥረቶች ሲደረጉ ቆይተዋል። በተለይም በለውጡ ዘመን መጀመሪያ ላይ ለተወሰኑ ሳምንታት የቆዩ የንቅናቄ ተግባራት ተከናውነዋል። በዚህ ዓመትም ከዚህ በፊት ከነበሩት በተለየ መልኩ ግብር ለሀገር ክብር በሚል መሪ ቃል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለአንድ ዓመት የሚቆይ የታክስና የጉምሩክ ሕግ ተገዥነት ንቅናቄ ማስጀመሪያ መርሃ ግብር የካቲት 13 ቀን 2015 ዓመተ ምህረት መበሰሩ ይታወሳል። በንቅናቄው የህብረተሰቡን የታክስ ሞራል የሚያሳድጉ የንግድ ማጭበርበርን እና ኮንትሮባንድን ለመከላከል የሚያስችሉ እንዲሁም በገቢ አሰባሰቡ ላይ በቀጣይ አስተዋጽኦ የሚያበረክቱ ተግባራት ተከናውነዋል። በዚህ አጋጣሚ መላው የኢትዮጵያ ሕዝብ መገንዘብ ያለበት ኢትዮጵያ የተሟላ ክብር ያላትና ዜጎቿ በሄዱበት ሁሉ የሚከበሩ እንዲሆኑ ከተፈለገ በኢኮኖሚ የበለጸገች ለልመና እጇን የማትዘረጋ ሀገር መገንባት ይጠበቅብናል። ጠንካራ ኢኮኖሚ የገነቡ ሀገራት በየትኛውም መድረክ የተከበሩ ናቸው። እኛም ለዚህ ክብር መትጋት ይኖርብናል። አፍሪካዊት የብልጽግና ተምሳሌት የሆነች ሀገር የመገንባት ራዕይን ከግብ ለማድረስ ሁለንተናዊ የልማት እቅዶቻችንን ሳይቆራረጡ ተግባራዊ ማድረግ ይገባናል። ለዚህ ደግሞ ግብርና ታክስ የጀርባ አጥንት ናቸው። ሕዝብ ለሀገሩ ሁለት ጊዜ ግብር ይከፍላል። በጦርነት ጊዜ የደም፣ በሰላም ጊዜ የገንዘብ ግብር ይከፍላል። እኛ ኢትዮጵያውያን በጦርነት ጊዜ ለሀገራችን የደም ግብር ለመገበር ሁሌም ዝግጁ መሆናችንን በተደጋጋሚ አስመስክረናል። ከባዱን የደም ግብር ለምንወዳት ሀገራችን ለመክፈል ግንባራችንን የማናጥፍና የማንሰስት ብንሆንም ቀላሉንና በሰላም ጊዜ የምንከፍለውን የገንዘብ ግብር የመክፈል ባህላችን ግን ደካማ ነው። ከዚህ ችግር በፍጥነት መላቀቅ ይገባናል። ምክንያቱም ሁለቱ ካልተስተካከሉ በደም የጠበቅናትን ሀገር በኢኮኖሚ ለማጽናት አንችልምና። የግብርና የታክስ ስርዓታችን ኮንትሮባንድና የታክስ ማጭበርበር የሚባሉ የእድገት በሽታዎች የተጠቃ ስለሆነ የሚሰበሰበው የመንግስት ገቢ ከአቻ ሀገሮች አንጻር ሲታይ የታክስ ጂዲፒ ጥምርታው እጅግ ዝቅተኛ ነው። ኢትዮጵያ እንደ አብዛኛው የአፍሪካ ሀገራት ዓመታዊ በጀቷን ለመሸፈን የሚያስችል በቂ የታክስ ገቢ ከሀገር ውስጥ መሰብሰብ እስካሁን አልቻለችም። ከጠቅላላ የሀገር ውስጥ ምርቷ ወይም ጂዲፒ የግብር ገቢዋ ታክስ ሬቨኒው ገና ከነጠላ አሃዝ መላቀቅ አልቻለም። ይህንን ከአፍሪካ ሀገራት አንጻር እንኳን ከአጠቃላይ የሀገር ውስጥ ምርት በጣም ዝቅተኛ ታክስ የምንሰበስብ ሀገር ያደርገናል። በራሳችን ገቢ ራሳችንን መቻል ገና ያላሸነፍነው አድዋ ነው። እኔ እንደምታውቁት ታማኝ ግብር ከፋይ የመንግስት ሰራተኛ ነኝ። በዚህ አዳራሽ የታደማችሁ እና እንዲሁም ደግሞ ይህን ፕሮግራም የምትከታተሉ አብዛኞቻችሁ እንደ እኔው ታማኝ ግብር ከፋዮች ትታዩኛላችሁ። በመሆኑም ከዛሬዋ ዕለት ጀምሮ
የኢኮኖሚ ለዋላዊነትን እንደ ሀገር ለማስከበር ሲባል ታማኝ ግብር ከፋይ እንደ አድዋ ጀግና፣ ግብር የሚያጭበረብር ሰው ደግሞ እንደ ባንዳና እንደ ሰላቶ መቆጠር አለበት እላለሁ። የኢኮኖሚ ለዋላዊነታቸውን ያስከበሩ ሀገራት ለታክስ ሕግና ስርዓት ተገዢ ሆነው ያገኙትን ገቢ በታማኝነትና በወቅቱ አሳውቀው ታክስ የሚከፍሉ ዜጎች በብዛት አሏቸው። ባደጉ ሀገራት ታክስ የማይከፍል ዜጋ በማህበረሰቡ ፍሪ ራይደር የሚል ስያሜ እየተሰጠው ይገለላል። በእኛም ሀገር ቢሆን ግብር የሚያጭበረብር ሰው ለሀገር የማያስብ ስለ ልጆቹ እና መጪው ትውልድ የዛሬና የወደፊት የህልውና ምንም የማይጨነቅ ሞኝና ተላላ ተደርጎ ሲቆጠር ወይም ሊቆጠር ይገባዋል። ዜጎች ግብር በመክፈል ሀገራቸውን መንግስትንና ልጆቻቸውን እንደሚወዱ ማሳየት የሚችሉበት የታማኝነት ከፍታ ላይ እንዲገኙ መስራት የዚህ ትውልድ የሁላችንም የቤት ስራ መሆን ይገባዋል። ስለሆነም ውድ ግብር ከፋዮችም ለግብር ስርዓቱ በመታመንና ህገ ወጦችን በማጋለጥ የሚኒስቴር መስሪያ ቤቱም ሆነ የኮሚሽኑ ሰራተኞች ለዘርፉ መዘመንና ማደግ ሌት ተቀን በታማኝነት በመስራት ሁላችንም በጋራ ተባብረን ሀገራችንን በሀብትና በልማት ከፍ ካሉት ሀገራት ተርታ አሰልፈን ለልጆቻችን እንድናስረክባቸው የከበረ ጥሪዬን ላስተላልፍላችሁ እወዳለሁ። የኢትዮጵያ ኢኮኖሚ በማይናጋ መሰረት ላይ ለመገንባት ግብር ከፋይ ህብረተሰብ የውዴታ ግዴታውን ሊወጣ ይገባል። በኩሩ ህዝቦቿ ተጋድሎ ማንነቷ ተከብሮ የኖረችው ኢትዮጵያ ያለችበት የእድገት ደረጃ አሁን አይመጥናትም። ግብር ከፋዩ ህብረተሰብ ግብር መክፈል ለራሱ ለሚወዳት ሀገሩ የሚከፈል ቀላል መስዋዕትነት መሆኑን ተገንዝቦ ኃላፊነቱን ከመወጣት ባለፈ ጠላቶቻችን ለሚነዙት አልዋልታ ወሬ ጆሮ ሳይሰጥ ልማቱ ላይ ሊያተኩር ይገባዋል። በጦርነት ጊዜ ከባዱን የደም ግብር የመክፈል ባህል ያለን ኢትዮጵያውያን በሰላም ጊዜ ቀላሉን የገንዘብ ግብር ለመክፈል መቸገር የለብንም እላለሁ። ግብር በታማኝነት እንክፈል የ2017 ንቅናቄ በዚሁ የተጀመረ መሆኑን አበስራለሁ። አመሰግናለሁ።